እንደምን ከረማችሁ። ዛሬም እንደተለመደው በሌላ አዲስ ቶፒክ ተገናኝተናል። የዛሬው ቶፒካችን ኤሌክትሪካል ሲግናል ይሆናል። ስለ ኤሌክትሪካል ሲግናል ስናወራለን፣ በተለይም ስለ ግሬድድ ፖቴንሻል። ዛሬም ከጊዜ ወደ ጊዜ ከቀን ወደ ቀን የኮሮና ቫይረስ ስርጭት በሀገራችን እየጨመረ መጥቷል። ስለሆነም እባካችሁ የግድ ካልሆነ በቀር ከቤት አትውጡ፣ ራሳችሁን ከዚህ አስከፊ ወረርሽኝ እንድትጠብቁ እመክራለሁ። ወደ ዛሬ ትምህርት ስንሄድ ዛሬ የምናየው ቅድም እንዳልኳችሁ ስለ ኤሌክትሪካል ሲግናልስ እናያለን። ኤሌክትሪካል ሲግናልስ ኤሌክትሪካል ሲግናል ሲግናል ዳት ኮንዳክት ስሩ ዘ ኒውሮን። ስለ ኤሌክትሪካል ሲግናል ስናወራ በኒውሮን ውስጥ የሚተላለፉ መረጃ ነው። ስለ ኤሌክትሪካል ሲግናል ለዚህ ውስጥ ኤሌክትሪካል ሲግናልን በምናይበት ሰዓት ኤሌክትሪካል ሲግናል ዜር አር ቱ ታይፕስ ኦፍ ኤሌክትሪካል ሲግናልስ፣ ሁለት አይነት ኤሌክትሪካል ሲግናሎች አሉ። ዋን ኢዝ ደ ግሬድድ ፖቴንሻል and the other is action potential። ስለዚህ ሁለት አይነት ኤሌክትሪካል ሲግናሎች አሉ። ቤዚክ ኤሌክትሪካል ፎርምስ ኦፍ ኤሌክትሪካል ሲግናል ብለን ስንል ግሬድ ፖቴንሻል ነው፣ ሌላኛው ደግሞ አክሽን ፖቴንሻል። when we see the graded potential which serve as a short distance signal። ስለዚህ ግሬድድ ፖቴንሻል አንዳንዶቹ ሎካል ፖቴንሻል ብለው ይጠሩታል። ስለዚህ ግሬድድ ፖቴንሻል or local potential which serve as a short distance signal። ሁለተኛው የኤሌክትሪካል ሲግናል አይነት አክሽን ፖቴንሻል ብለን የምንጠራው ሲግናል ኦቨር ሎንግ ዲስታንስ that conduct information ሎንግ ዲስታንስ ነው። ስለዚህ የሁለቱ ልዩነት ትልቁ ልዩነት ግሬድድ ፖቴንሻል ወይም አንዳንዶቹ ሎካል ፖቴንሻል ኤሌክትሪካል ሲግናል that formed locally ማለት ነው and it cannot propagate long distance። ረጅም ርቀት መሄድ የማይችል እዛው የሚቀር የኤሌክትሪካል ሲግናል አይነት ግሬድድ ፖቴንሻል ብለን ስንጠራ መረጃን ረጅም ርቀት የሚወስድ አክሽን ፖቴንሻል which transfer information long distance። ለምሳሌ ከእግር ጣታችን ተነስተው እስከ ስፓይናል ኮዳችን መረጃን ይዘው ሄደ እንሚሄድ አክሽን ፖቴንሻል። ግሬድድ ፖቴንሻል ስንነግር እዛው የሚቀር ረጅም ርቀት መሄድ የማይችል የኤሌክትሪካል ሲግናል አይነት ነው። ስለዚህ በዛሬው ሌክቸር ውስጥ በደንብ የምናየው ግሬድድ ፖቴንሻል፣ በቀጣዩ ስለ አክሽን ፖቴንሻል እናያለን። so this electrical signal formed because of the in and out flow of ions through the membrane። ስለዚህ ይሄ ኤሌክትሪካል ሲግናል እንዴት ይፈጠራል? ኤሌክትሪካል ሲግናል የሚፈጠረው when ion channel open, ions move into or out of the cell። so the in and out flow of ions generate electrical signal። ስለዚህ ስለ አዮኖች ከዚህ ፊት ባለፈው ጊዜ ስለ membrane potential ስናወራ the three major ions ብለን ሶዲየም፣ ፖታሺየም and negative charged particles ናቸው። ስለዚህ እነዚህ የአዮኖች መግባትና መውጣት ኤሌክትሪካል ሲግናል እንዲፈጠር ምክንያት ሆነዋል። so the net movement of ion across the membrane depolarize or hyperpolarize the cell and creating an electrical signal። you see depolarize and hyperpolarize ያደርጋል the movement of ion ማለት ነው። ስለ depolarization ባለፈው ጊዜ depolarize decrease the negativity of the membrane or the membrane move to the positive direction depolarization and hyperpolarization ስንል ብለናል more negative than resting condition። so the ions form electrical the in and out flow of ions form electrical signal። ስለዚህ የአዮኖች መግባትና መውጣት ኤሌክትሪካል ሲግናል እንዲፈጠር ምክንያት ሆነዋል ማለት ነው። እስኪ ኤሌክትሪካል ሲግናሎችን ከማየታችን በፊት የአዮን ቻናሎችን እናያቸው። ስለዚህ ስለ አዮን ቻናሎችን so ion channels are a protein molecule that form a pores in the cell membrane to allow ion flow። the ion channels ብለን ስንጠራ it's a channel through which ions cross the cell membrane። because ስለ ሴል ሜምብሬን ሜቢ አንድ ቀን ሌላ ቪዲዮ አዘጋጃለሁ ስለ ሴል ሜምብሬን፣ ግን አሁን ላይ ትንሽ ሂንት ልስጣችሁ ስለ ሴል ሜምብሬን። so ሴል ሜምብሬን ስንል the membrane that surround the animal cell አይደል? the membrane that surround the animal cell ሴል ሜምብሬን ብለን ስንጠራ the membrane that surround animal cell ነው ሴል ሜምብሬን ብለን የምንጠራው። so ይሄ the cell membrane as you see here it's double layer አይደል? ሴል ሜምብሬን it's phospholipid bilayer ብለን ሃይ ስኩል ባዮሎጂ ነው phospholipid bilayer ሁለት ንጣፎች አሉ the outer layer እና the inner layer ብለን የምንጠራው። ስለዚህ ይሄ outer እና inner layer ሁሉ በተለይ የተሰራው ከፎስፎሊፒድ ነው። and each phospholipid has two parts። እዚህ ጋር እንደምታዩት ከላይ ሄድ ፓርት አለ፣ ከስር ደግሞ ቴል ፓርት አለ። so the head part of phospholipid is hydrophilic but the tail part of phospholipid is hydrophobic። it's phobia for water and water soluble substance you see። ስለዚህ ይሄ ሴል ሜምብሬን በተለይ የተሰራው ከሶስት ዋና ነገር ከሊፒድ ከፕሮቲንና በተወሰነ መጠን ከካርቦሃይድሬት
በተለይ ሊፒድ ፓርቱ ደብል ሌየሩን ፎርም አድርጓል ተብሎ ነው የሚታሰበው። ይሄ ደብል ሌየር ከሊፒድ ስለተሰራ በተለይ ይሄ ፎስፎሊፒዱን አንዷን ፎስፎሊፒድ ነቅለን ብናይ ከዚች ውስጥ አንዷን ብትወስዱ ሄድ ፓርትና ቴል ፓርት አለ። ስለዚህ ሄድ ፓርቱና ቴል ፓርቱን ስታዩ ሄድ ፓርቱ ሃይድሮፊሊክ ነው፣ ውሃ ጋር ምንም ችግር የለበትም። ቴል ፓርት ኦፍ ፎስፎሊፒድ ሃይድሮፎቢክ ነው። ውሃና ውሃ ውስጥ የሚሟሙ ነገሮች ሲመጡበት ይፈራል ማለት ነው። ማን? ቴል ፓርት ኦፍ ፎስፎሊፒድ። ስለዚህ በውሃ ውስጥ የሚሟሙ ነገሮች በቀላሉ ሴል ሜምብሬንን ክሮስ ማድረግ አይችሉም ማለት ነው። በማን የተነሳ? በቴል ፓርት ኦፍ ፎስፎሊፒድ የተነሳ። ይሄንን ሴል ሜምብሬን ክሮስ ለማድረግ ሌላ አማራጭ መንገድ ይጠቀማሉ። ያንን አማራጭ መንገድ የሚያዘጋጀው ማን ነው? ሜምብሬን ፕሮቲን። ስለዚህ ሜምብሬን ፕሮቲን ፕሮቲን እንደ ሴል ሜምብሬን ማለት ነው ሃዝ ዲፍረንት ፋንክሽን፣ ብዙ ፋንክሽኖች አሉት። ሁለት አይነት ሜምብሬን ፕሮቲኖች አሉ፣ ኢንቴግራል እና ፐሪፈራል ፕሮቲን። ስለዚህ ሞር ኢንቴግራል ፕሮቲኖች ላይ እንደ ሪሴፕተር፣ እንደ ቻናል ያገለግላል፣ እንደ ፖር ያገለግላል፣ እንደዚህ እንደ ኤንዛይም ያገለግላሉ። ሜምብሬን ፕሮቲኖችን ስናይ ማለት ነው። ስለዚህ በውሃ ውስጥ የሚሟሙ ነገሮች ሴል ሜምብሬንን ክሮስ ማድረግ ስለማይችሉ ዳይሬክትሊ ሜምብሬን ፕሮቲንን ይጠቀማሉ። ለምን ሲባል ቅድም ብያቸዋለሁ፣ ቴል ፓርት ኦፍ ፎስፎሊፒድ prevent the flow of ions through the cell membrane. So that's the use channels. ለዚህ ነው ብዙ ጊዜ ሶዲየም ቻናል፣ ፖታሽየም ቻናል፣ ክሎራይድ ቻናል ስንል the channel through it those ions cross the cell membrane. Why? Because those ions are water soluble. ለዚህ ሶዲየም ቻናል ብለን ስንጠራ ያ ሶዲየም ቻናል የሚያገለግለን በውሃ ውስጥ የሚሟሙ ነገሮች ሴል ሜምብሬንን በቀላሉ ክሮስ ማድረግ ስለማይችሉ የሚያልፉበት የራሳቸው መንገድ ነው ቻናል ማለት ነው። ያ ቻናል ከምንድን ነው የተሰራው ሲባል ከሜምብሬን ፕሮቲን። በተለይ ኢንቴግራል ፕሮቲኑ አየኖች የሚያልፉበትን መንገድ ሰርቷል ማለት ነው። በዚህ ቻናል ውስጥ አየኖች ክሮስ ያለ ለምሳሌ ሶዲየም ቻናል፣ ፖታሽየም ቻናል ፖታሽየምን ያሳልፋል፣ ሶዲየም ቻናል ሶዲየምን ያሳልፋል ማለት ነው። ስለዚህ አየን ቻናልስ ብለን ስንጠራ እንደዚህ አይነት ከፕሮቲን የተሰሩ ቻናሎች ናቸው። በሱ ውስጥ አየኖች ያልፋሉ። እዚህ ጋር እንደምታዩት ይሄ አየን ቻናል። ስለዚህ በዚህ ቻናል ውስጥ ሶዲየም ያልፋል፣ ፖታሽየም ያልፋል ብላ ብላ። ስለዚህ ይሄ ነው አየን ቻናል። የተለያዩ አይነት አየን ቻናሎች አሉ። በተለይ ቱ ሜጀር ታይፕስ ኦፍ አየን ቻናሎች አሉ። አየን ቻናሎችን በምናይበት ሰዓት አንዱ ሊኬጅ ኦር ሬስቲንግ ቻናል ብሎ ኦር ነን ጌትድ ቻናል ብሎ አንዳንዶች የሚጠሩት ማለት ነው። ነን ጌትድ ቻናል there is no gate which control the in and out flow of ion ማለት ነው። አንዳንዶች ሊክ ቻናል ብሎ የሚጠሩት ማለት ነው። ስለዚህ ይሄ ሊክ ቻናል ሁልጊዜም ኦፕን ነው። አንዱ ባህሪው are always open and contribute to the resting potential። በባለፈው ቪዲዮ የምታስታውሱ ከሆነ when the cell is at rest ብለናል። when nothing disturbs the membrane the cell membrane allow for outflow of potassium ion because there is a lots of leaky channel on the cell membrane which allow for outflow of potassium ion through the leak channel see። ስለዚህ በዚህ ሊክ ቻናል ስር ሜምብሬኑ አትሬስት ላይ በነበረበት ሰዓት ውስጥ ያለው ፖታሺየም አየን እንዲወጣ ይፈቅዳሉ። ያንን አይነት ቻናል ነው ሊክ ቻናል ብለን የምንጠራው። ሁልጊዜም ክፍት ነው፣ ምንም አይነት መቆጣጠሪያ የለውም ማለት ነው። መቼ ነው ታዲያ? በተለይ when the cell is at rest ነው። when nothing disturb the membrane ማለት ሜምብሬኑን ምንም ነገር ዲስተርብ ሳያደርገው ሲቀር ያን አይነት ቻናል ነው ሊክ ቻናል። so the nerve cell have more potassium ሊክ ቻናል than sodium። ስለዚህ ነርቭ ሴሎችን በምናይበት ሰዓት ወይ ኒውሮኖችን በምናይበት ሰዓት ሞር ምን አላቸው? ሊክ ቻናል አላቸው። ለፖታሺየም የሚያሳልፍ ሊክ ቻናል አላቸው ዛን ሶዲየም አየን። በዚህ የተነሳ when the cell is at rest the inside is negative and the outside is positive። ለምን ሲባል because of the outflow of potassium ion into the extracellular fluid compartment። ከዚህ ፖታሺየም አየን በቀላሉ ወደ ውጭ መሄድ ይችላል። so potassium leak out of the cell as a result the inside become more negative። ስለዚህ አንዱ የአየን ቻናል አይነት ሊክ ቻናል ብለን የምንጠራው ነው ማለት ነው። so this leak channel በተለይ ፖታሺየም ሬስቲንግ ላይ በነበረበት ሰዓት ሴል ሜምብሬኑ ፖታሺየም እንዲወጣ ያደርጋል በዛ በሊክ ቻናል ስራ አማካይነት። and አብዛኛው this leak channels are specific በዛ ያሉት አብሶሉት አይደሉም፣ ግን አብዛኛው ስፔሲፊክ ፖታሺየም ያሳልፋል። ግን 100% ፖታሺየምን ብቻ ያሳልፋል ብለን ዲፋይን ማድረግ አንችልም። አብሶሉት አይደለም የሚባለው ለዚያ ነው። ለዚህ ለምሳሌ ይሄን ብታዩ this is the leak channel እንደዛ ብላችሁ ብትወስዱ ፖታሺየም ክሮስ የሚያደርግበት ቻናሎች through the cell membrane ቅድም አየን ቻናል ብለን ስንጠራ ፕሮቲን
through it ions flow into or out of the cell ብያቸዋለሁ። እንደዚህ ይሄ ሴል ሜምብሬን ነው። በሴል ሜምብሬን ውስጥ የሚገኝ ሽንቁር ነው፣ የሚገኝ ቀዳዳ ነው ብላችሁ ቻናል ነው ብላችሁ ውሰዱ። በዛ ውስጥ አዮኖች ይገባሉ። ለምን ቀጥታ አላለፉም ተብሎ ብትጠየቁ ምንድነው ምክንያቱም ውሃ ውስጥ የሚሟሙ ነገሮች በቀላሉ በሴል ሜምብሬን ለምን ደሞ ያልፉት? ምክንያቱም ሴል ሜምብሬን በባህሪው የተሰራበት ዋናው ይሄ ሁለቱን ንጣፎች የሰሩት ፎስፎሊፒድ ነው። ያ ፎስፎሊፒድ በባህሪው ውሃና በውሃ ውስጥ የሚሟሙ ነገሮችን አያሳልፍም ከሊፒድ ስለተሰራ። በሊፒድ ውስጥ የሚሟሙ ነገሮች ያለምንም ቻናል በቀላሉ ክሮስ ማድረግ ይችላሉ። ግን በውሃ ውስጥ የሚሟሙ ነገሮች ክሮስ ማድረግ አይችሉም። ይሄንን ደብል ንጣፍ ማለት ነው። እንደምታዩት አንዷን ፎስፎሊፒድ እዚህ ጋር ስታዩት ሄድና ቴል ፓርት አለው። ሄድ ፓርቱ ሃይድሮፊሊክ ነው ብያቸዋለሁ። ቴል ፓርቱ ሃይድሮፎቢክ ነው። በዚህ የተነሳ በውሃ ውስጥ የሚሟሙ ነገሮች ይህንን ሜምብሬን ክሮስ ለማድረግ ሲሉ የተለያዩ አማራጮችን ይጠቀማሉ። ያን አማራጮች ፎርም ያደርገው ሜምብሬን ፕሮቲን። ያ ሜምብሬን ፕሮቲን አየን ቻናሎችን ፎርም ያደርጋል። ሁለተኛው የአየን ቻናል አይነት ጌትድ ቻናል ብለን የምንጠራው ነው። ጌትድ ቻናልስ ብለን የምንጠራቸው። ስለዚህ ጌትድ ቻናልስ ኦፕን ኤንድ ክሎዝ ኢን ሪስፖንስ ቱ ስቲሙለስ ነው። ይሄ ደግሞ ቅድም ሊክ ቻናሉን ስናይ ሁልጊዜም ክፍት ነው ብያቸዋለሁ። ነን ጌትድ ናቸው። ስለዚህ ሁልጊዜም በተለይ ሴል አትረስት ላይ በነበረበት ሰዓት ሞር ፖታሽየም ቻናል አለ፣ ፖታሽየም ሊክ ቻናል። በዛ ውስጥ ፖታሽየም ወደ ውጭ ይወጣል። ጌትድ ቻናሎችን ስናይ ግን ኦፕን ኤንድ ክሎዝ ኢን ሪስፖንስ ቱ ስቲሙለስ ነው። የሚከፈቱትና የሚዘጉት በስቲሙለሱ የተነሳ ነው። ስቲሙለስ ዛት ዲስተርብ ዘ ፐርሜቢሊቲ ኦፍ ዘ ሜምብሬን ማለት ነው። ያ አፕላይ የምናደርገው ስቲሙለስ እዛ ሜምብሬን ላይ አፕላይ የምናደርገው ስቲሙለስ የሴል ሜምብሬን ፐርሜቢሊቲ ዲስተርብ ያደርገዋል። ምክንያቱም በባህሪው አትሬስት ላይ በነበረበት ሰዓት ሜምብሬኑ ማንን ያሳልፋል ብያችኋለሁ? ፖታሽየምን ያሳልፋል። ሞር ፖታሽየም አየን እንዲሄድ ያደርጋል። እኛ ያንን ካራክተሪስቲክ ኦፍ ዘ ሜምብሬንን ስቲሙላይ አፕላይ በማድረግ ዲስተርብ እናደርገዋለን። በዛ ስቲሙለስ የተነሳ የዛ ሜምብሬን የማሳለፍ ችሎታ ይቀየራል ማለት ነው። ስለዚህ የተለያዩ አማራጮች አሉት። ጌትድ ቻናሎችን ስናይ የተለያዩ አይነት ጌትድ ቻናሎች አሉ። ዋን ኢዝ ቮልቴጅ ጌትድ አየን ቻናል። አንዱ ቮልቴጅ ጌትድ አየን ቻናል ኦፕን ሪስፖንስ ቱ ቼንጅ ኢን ሜምብሬን ፖቴንሻል ቮልቴጅ ዲፍረንስ፣ በኢንሳይድ እና በአውትሳይድ መካከል ያለው ቮልቴጅ ዲፍረንስ በሚኖርበት ሰዓት የአየን ቻናሎቹ ይከፈታሉ። በዛ በተከፈተው አየን ቻናል ስር አየኖች ይገባሉ ወር ይወጣሉ ማለት ነው። this is mainly because of what voltage difference between through the membrane. They open or close in response to small voltage change and participate in generation of action potential. So these voltage gated ion channels are important to generate action potential, strong electrical signal ብለን የምንጠራው it propagate long distance። ይሄ ቮልቴጅ ጌትድ አየን ቻናሎች በተለይ አክሽን ፖቴንሻል እንዲፈጠር ምክንያት ሆነዋል። ስለዚህ እነዚህ ቮልቴጅ ጌትድ አየኖች አክሽን ፖቴንሻል እንዲፈጠር ነው። ስለዚህ አየን ቻናል ለምሳሌ ቮልቴጅ ጌትድ አየን ቻናል ቢኮዝ ኦፍ ቮልቴጅ ዲፍረንስ በምታዩበት ሰዓት ቢኮዝ ኦፍ ቮልቴጅ ዲፍረንስ አየን ቻናሎቹ ይከፈታሉ። ስለዚህ አየኖች ከውጭ ወደ ውስጥ ወር ከውጭ ወደ ውጭ መውጣት ይጀምራሉ፣ መግባት ይጀምራሉ። because of what? Because of voltage difference, and which is important to generate strong electrical signal, so-called action potential. ይሄ ቮልቴጅ ጌትድ አየን ቻናሎች አክሽን ፖቴንሻል እንዲፈጠር ትልቅ ሚና ያላቸው ተብሎ ይታሰባል። ሁለተኛው የጌትድ ቻናል አይነት ሊጋንድ ጌትድ ቻናል። ይሄ ሊጋንድ ጌትድ አየን ቻናል ብለን የምንጠራው ሌላኛው የጌትድ ቻናል ሌላኛው የመቆጣጠሪያ ያለው ቅድም ሊኪ ቻናል ምንም አይነት መቆጣጠሪያ የለውም ብያቸው። ቮልቴጅ ጌትድ ቻናል ቮልቴጅ ዲፍረንስ ነው የሚቆጣጠረው። ሌላኛው ሊጋንድ ጌትድ ቻናል ኢትስ ኦፕን ኦር ክሎዝ ኢን ሪስፖንስ ቱ ፓርቲኩላር ኬሚካል ስቲሙላይ ሲኖር፣ ፓርቲኩላር ኬሚካል ስቲሙላይ በሚኖርበት ሰዓት ያ አየን ቻናል ይከፈታል ወይም ይዘጋል ማለት ነው። ዞስ ኬሚካልስ ላይክ ሆርሞንስ፣ ኒውሮትራንስሚተር፣ አየን እነዚህ ሊሆኑ ይችላሉ። በእነዚህ የተነሳ የነዛ ቻናል መግቢያና መውጫ የአየኖች መግቢያና መውጫ ቻናል ይከፈታል ወይም ይዘጋል። because of the chemical። የቅድሙ ቮልቴጅ ጌትድ ቻናል because of voltage difference ነበር ያለው። this is because of the chemical like neurotransmitter ለምሳሌ open or close in response to ligand binding to the receptor as acetylcholine, one of the neurotransmitter released from the axon terminal አይደል? ከአክሰን መጨረሻ ላይ ከሚለቀቁ ኒውሮትራንስሚተሮች አንዱ አሲታይልኮሊን። እስኪ ይህንን ዲያግራም እያየን እናውራ። so you see
ይሄ ለምሳሌ ሴል ሜምብሬን ነው። አስዩም ሴል ሜምብሬን ላይ አየን ቻናል አለ እዚህ ጋር። ይሄ አየን ቻናል ክሎዝድ ሶዲየም ቻናል ነው። ይሄ የተዘጋው የሶዲየም መግቢያ በር መቼ ሊከፈት ይችላል? ወይን ዘ ኒውሮ ትራንስሚተር ባይንድ ዊዝ ሪሴፕተር፣ ኒውሮ ትራንስሚተሩ ከሪሴፕተሩ ጋር በሚጣበቅበት ሰዓት ይሄ ሜምብሬን ሊከፈት ይችላል። ይሄንን አይነት የጌትድ ቻናል ምን ብለን እንጠራለን? ሊጋንድ ጌትድ አየን ቻናል ወይም ዘ ኒውሮ ትራንስሚተር ባይንድ ዊዝ ሪሴፕተር ማለት ነው። ኒውሮ ትራንስሚተሮቹ ላይክ አስታይል ኮሊን ወይን ኢት ባይንድ ዊዝ ሪሴፕተር ን ቻናል ዊል ኦፕን ነው። እዚህ ጋር ኒውሮ ትራንስሚተሩ አስታይል ኮሊን ወይን ኢት ባውንድ ዊዝ ሪሴፕተር ሳይ ከሪሴፕተሩ ጋር ሲጠብቅ የአይኑ መግቢያ በር ተከፈተ። ስለዚህ ሶዲየም መግባት ጀመረ። ይሄንን አይነት የአየን ቻናል ምን ተብሎ ይጠራል? ዘ ሊጋንድ ጌትድ አየን ቻናልስ። The channel would open or close because of the binding of neurotransmitter with receptor or chemical with receptor ማለት ነው። ኬሚካል ስቲሙሌት ያደርጋል ቻናሉን ማለት ነው። በዚህ የተነሳ ያ የአየን መግቢያ በር ይከፈታል or ይዘጋል። ሶስተኛው የአየን ቻናል አይነት ሶስተኛው የአየን ጌትድ ቻናል ብለን የምንጠራው ሜካኒካሊ ጌትድ ቢኮዝ ኦፍ ሜካኒካል ስቲሙላይ ነው። ይሄ ደግሞ ዲስተርብ የሚሆነው ኦፕን ዊዝ ሜካኒካል ስቲሙሌሽን፣ ለምሳሌ ታች ሊሆን ይችላል፣ ቫይብሬሽን፣ ፕሬር፣ ቲሹ ስትሬችንግ፣ እነዚህ አክቲቬት ሊያደርጉ ይችላሉ ሜምብሬኑን ማለት ነው። በዚህ የተነሳ አይኖች ይገባሉ ይወጣሉ። ሜካኒካሊ ሬጉሌተሪ ቻናል ለምሳሌ ሳምበዲ መቶ ቢቆነጥጣችሁ አስዩም ትሬስት ላይ በነበራችሁ ሰዓት ምንም ነገር ህመም ላይ ሰማችሁ። ሳምበዲ መቶ ሲቆነጥጣችሁ ፊል ታረጋላችሁ። ሜቢ ያ ኬሚካል ያ ፕሬር የመምብሬን ፐርሜቢሊቲ እንዲስተርብ አድርጎ አዮኖች እንዲገባ አደረገ። ዜና አየን ኤሌክትሪካል ሲግናል እንዲፈጠር ተደረገ። ከዛ ቦታ የሚሄደው ኤሌክትሪካል ሲግናል ወደ ብሬናችን ዜን ሴንስ እንድናደርግ አስቻለን። ሜካኒካል ስቲሙላይ ማለት ዲስተርብ ዘ ፐርሜቢሊቲ ኦፍ ዘ መምብሬን የምንለው ይሄን ሜካኒካል ጌትድ ቻናል አክቲቬት ይሆናሉ ቢኮዝ ኦፍ ፕሬር፣ ቫይብሬሽን፣ ታች ብላብላ። ሌላም ተርማል ጌትድ አለ አር ሬጉሌትድ ባይ ቴምፕሬቸር ቼንጅ። ቴምፕሬቸር ቼንጅም አክቲቬት የሚያደርጋቸው አየን ቻናሎች። በአጠቃላይ ሁለት አይነት አየን ቻናሎች አሉን፣ ሊኪድ ቻናል እና ጌትድ ቻናል ኦር ነን ጌትድ ቻናል እና ጌትድ ቻናል ብለን የምንጠራቸው። እነዚህን ቻናሎች በመጠቀም አዮኖች ይገባሉ ይወጣሉ። የአዮኖች መግባትና መውጣት ደግሞ ምን ኢንፎርም ያደርጋል ብያቸዋለሁ? ኤሌክትሪካል ሲግናል ኢንፎርም ያደርጋል። ስንት አይነት ኤሌክትሪካል ሲግናሎች አሉ? መጀመሪያ ላይ ያየነው ሁለት አይነት፣ ማንና ማን? ግሬደድ ፖቴንሻል እና አክሽን ፖቴንሻል። በእነዚህ ቻናሎች አማካኝነት ኤሌክትሪካል ሲግናል ይፈጠራል ማለት ነው። ያ ኤሌክትሪካል ሲግናል ስሩ ዘ ኒውሮን ኮንዳክት ይሆናል። ለሲ ጌትድ ቻናልስ አር ኢንቮልቭድ ኢን ዘ ኒውራል ሲግናል። እነዚህ ጌትድ ቻናሎች ኒውራል ሲግናል ኢንፎርም እንዲሆን ያደርጋሉ። ምክንያቱም ሊኪ ቻናሎቹ አትሬስት ላይ ነው ብያቸዋለሁ። ዛጋ ኤሌክትሪካል ሲግናል ፎርም ሆነ። ኤሌክትሪካል ሲግናልስ አር ፕሮዲውስድ ባይ ቼንጅ ኢን አየን ሙቭመንት አክሮስ ዘ ፕላዝማ ሜምብሬን። ቀደም እንዳልኳችሁ ኤሌክትሪካል ሲግናል አር ፕሮዲውስድ ባይ ቼንጅ ኢን ዘ አየን ሙቭመንት አክሮስ ዘ ፕላዝማ ሜምብሬን ኦር ዘ ሴል ሜምብሬን። አዮኖች ክሮስ በማድረጋቸው የተነሳ ሴል ሜምብሬኑን የሚፈጠር ነው ኤሌክትሪካል ሲግናል ብለን ስንጠራ። ኢን ዘ ነርቨስ ሲስተም different channels type are responsible for transmitting electrical signal over long and short distance። የተለያዩ አይነት ቻናሎችን አይተናል እስካሁን። ጌትድ ቻናሎችን ቮልቴጅ ጌትድ ቻናል፣ ሜካኒካል ጌትድ ቻናል፣ ሊጋንድ ጌትድ ቻናል፣ ሜካኒካል ጌትድ ቻናል። እነዚህ አይነት ቻናሎች ኤሌክትሪካል ሲግናል እንዲፈጠር ምክንያት ሆነዋል። ለምሳሌ ዲግሬድድ ፖቴንሻል አንዱ የኤሌክትሪካል ሲግናል አይነት ነው። ትራቭል ኦቨር ሾርት ዲስታንስ ትራቭል ኦቨር ሾርት ዲስታንስ ካኖት ፕሮፓጌት ሎንግ ዲስታንስ ይሉታል። ረጅም ርቀት መሄድ የማይችል እዛው በተፈጠረበት ቦታ ብቻ የሚቆይ የኤሌክትሪካል ሲግናል አይነት ነው ግሬድድ ፖቴንሻል። በቀላሉ አንደርስታንድ እንድታደርጉ ከተፈለገ ረጅም ርቀት መሄድ የማይችል እዛው የሚቀር የኤሌክትሪካል ሲግናል አይነት ነው ግሬድድ ፖቴንሻል። አንዳንዶቹ ሎካል ብለው ይጠሩታል። ነው ሎካል የሚለው ቃል ሞሪ ሎካል ፖቴንሻል ኤሌክትሪካል ሲግናል ፎርምድ ሎካሊ ቢኮዝ ኦፍ ሰርቴን ዊክ ስቲሙላስ። በጣም ትንሽ በሆነች ስቲሙላይ አማካኝነት የሚፈጠር ኤሌክትሪካል ሲግናል። ያቺ ስቲሙላይ ስትሮንግ የሆነ ኤሌክትሪካል ሲግናል እንዲፈጠር አታደርግም። በጣም ትንሽ ኤሌክትሪካል ሲግናል፣ ያቺ ትንሽ ኤሌክትሪካል ሲግናል እዛችሁ ነው የምትቀረው። ከዛ ቦታ ተነስተው ረጅም ርቀት አይሄድም። ያን አይነት ኤሌክትሪካል ሲግናል ምን ብለን እንጠራለን? ሎካል ፖቴንሻል ወይንም ግሬድድ ፖቴንሻል። ይህን አንዳንድ ጊዜ እንዴት ልግለጥላችሁ? ለምሳሌ እናንተ አሁን ይህን ሌክቸር እያዳመጣችሁ ሳለ በጣም ትንሽ ትንኝ እናንተ ሳታዩ መታ ሰውነታችሁ ላይ አረፈች፣ እጃችሁ ላይ አረፈች። አስዩ
አላያችኋትም። ለዚህ ቁጭ ብላ ዘይን እጃችሁን ስታንቀሳቅሱ ድንገት ከሰውነታችሁ ላይ ስትነሳ አያችኋት። በዛ ሰዓት ራሳችሁን አጠይቁ፣ ለምንድነው እቺ ትንኝ እኔ ሰውነት ላይ ስታርፍ ያላወቅኩት? እንዴት ላላቅ ቻልኩኝ? ምንድነው እንዳላቅ ያደረገኝ? ደንዝሽ ነበር ምናምን ይላሉ አንዳንድ ሰዎች። ጃሄረ ሰውነት ደንዝዟል። ለምን? የሆነ ስቲሙላ አፕላይ ሲደረግ ሪስፖንድ ካላደረገ ያንን ተውና ትንኛ እኛ ሰውነት ላይ ስታርፍ ለምንድነው ሴንስ ያላደረግ ነው? ለምንድነው ያላወቅ ነው? ብትነድፈንስ አውቶማቲካሊ ሪአክት እናደርጋለን። ግን መታ ዝም ብላ ስትቀመጥ እኔ ፊል አልናደርግም። ለምን? ምክንያቱም እሷ በምታርፍበት ሰዓት እኛ ስኪል ላይ አፕላይ ያደረገችው ስቲሙላይ በጣም ትንሽ ነው። በዚህ የተነሳ እሷ ካረፈችበት ቦታ ተነስቶ ወደ ሃየር ብሬናችን መጥቶ ኢንተርፕሬት አይደረግም ያ መረጃ ማለት ነው። እንደዚህ አይነት አንደርስታንዲንግ ቢኖራችሁ ደስ ይለኛል። ግሬድድ ፖቴንሻል ስንል ረጅም ርቀት የማይሄድ እዛው የሚቀር ኤሌክትሪካል ሲግናል ሴል ቱ ሴል ኮሚኒኬሽን ላይ ያገለግላሉ። ሁለተኛው የኤሌክትሪካል ሲግናል አይነት አክሽን ፖቴንሻል። አክሽን ፖቴንሻል ስንል ግን ትራቭል ሎንግ ዲስታንስ ረጅም ርቀት መሄድ የሚችል ለምሳሌ ከቤት ስትወጡ ድንገት በር ላይ እንቅፋት ቢመታችሁ ምን ላይ እንቅፋት እግራችሁን መታችሁ አስዩ፣ ጣታችሁን መታችሁ እንበል። ከእግር ጣታችሁ ተነስቶ ያ መረጃ ብሬናችሁ ላይ ደርሶ ኢንተርፕሬት ኢንቴግሬት ተደርጎ ነው ሪአክት የምታደርጉት። ይህን አይነት ኤሌክትሪካል ሲግናል አክሽን ኢት ፕሮፓጌት ሎንግ ዲስታንስ መረጃን ረጅም ርቀት ሰው የሚሄድ ማለት ነው። ለዚህ ሁለቱ ዋናው ዲፍረንስ ይሄ ነው። ግሬድ ሎካል ፖቴንሻል ስንል ሎካሊ ወይንም አንዳንዶቹ ግሬድድ ብለው የሚጠሩት እዛው የሚቀር ነው። አክሽን ስንል ግን ረጅም ርቀት የሚሄድ ነው። ሳምበዲ መቶ ቢቆነጠሳችሁ ከዛ ቦታ ተነስቶ ህመሙ የሚሰማችሁ ከዛ ቦታ ብሬን ፊልም የምታደርጉት ማለት ነው። ስለዚህ ግሬድድ ፖቴንሻል is activated by opening of mechanically or chemically gated channel። ይሄ ግሬድድ ፖቴንሻል ፎርም የሆነው በተለይ ሜካኒካል እና ኬሚካል ጌትድ ቻናሎች ናቸው። ወይንም ይሄ ሊጋንጌትድ ቻናል ብለን የምንጠራቸው በእነሱ ምክንያት የሚፈጠር ነው። አክሽን ፖቴንሻል ግን ቅድምን ብያቸዋለሁ ቢኮዝ ኦፍ ዋት ቮልቴጅ ጌትድ አየን ቻናል ባይ ኦፕኒንግ ኦፍ ቮልቴጅ ጌትድ አየን ቻናል። ስለዚህ ቮልቴጅ ጌትድ አየን ቻናል በተለይ የት ላይ ነው የሚገኘው? ስለ ኒውሮን ስናወራ ከዚህ በፊት አግዘን ፓርት ላይ አግዘን ሳዘሎት ቮልቴጅ ጌትድ አየን ቻናል ዛን ደንድራይት ኤንድ ሴል ቦዲ። ስለዚህ ደንድራይቶች ላይ በተለይ ደንድራይት ላይ ሜካኒካሊ ኬሚካሊ ጌትድ ቻናሎች አሉ። ለዚህ ነው አክሽን ፖቴንሻል ደንድራይት ላይ ብትሄዱ ብዙ ጊዜ የለም፣ አይፈጠርም። ከቮልቴጅ ጌትድ ቻናል እዛ ደንድራይት ላይ ስለሌለ ማለት ነው። ሶ ለሲ ዋን ባይ ዋን አሁን እነዚህ አየን ቻናሎችን እያየን ለምሳሌ ሶዲየም ቻናል በተለይ አየኖች ኤሌክትሪካል ሲግናል እንዲፈጠር ምክንያት ከሚሆኑ አንዱ ሶዲየም ቻናል። ሶዲየም ቻናል ቱ ጌት ሁለት ጌቲንግ ፓርቲክሎች አሉ ሶዲየም ኤም ጌት እና ኤች ጌት ብለን የምንጠራው። ሶ ኤም ጌት ኢት ከቨር ዘ ኤክስትራሴሉላር ሳይድ ኦፍ ዘ ሶዲየም ቻናል and ኤች ጌት ከቨር ዘ ኢንትራሴሉላር ሳይድ ኦፍ ዘ ሶዲየም ቻናል። ስለዚህ ኤም ጌት እና ኤች ጌት ብለን የምንጠራው ሁለት መግቢያ በሮች አሉት፣ አንዱ ከውጭ አንዱ ከውስጥ። ለማን? ለሶዲየም አየን ማለት ነው። ስለዚህ ይሄ ኤም ጌት ብለን የምንጠራው አክቲቬሽን ኦፍ ሶዲየም ቻናል ኦፕን የሚሆነው ሶዲየም ቻናል እንዲ፣ ኤች ጌት ክሎዝ ኢንአክቲቬሽን ኦፍ ሶዲየም ቻናል። ስለዚህ ሶዲየም ቻናሉ ተዘጋ ብሎ ኤች ጌቱ ይዘጋል። ለምሳሌ በስዕል እኔ እስኪ ይህን ስዕል ስታዩት ሁለት የሶዲየም አየን መግቢያ በሩን ኮንትሮል የሚያደርጉ ሁለት ጌቶች አሉ። ይሄ ኤም ጌት ብለን የምንጠራው፣ ከስር ደግሞ ኤች ጌት አለ። ስለዚህ ወይን ዘ ሴል ኢዝ አት ሬስት ላይ በነበረበት ሰዓት ሬስቲንግ ስቴጅ ላይ ወይን ናቲንግ ዲስተርብ ዘ ሜምብሬን ማለት ነው። አክቲቬሽን ጌቱ እንደምታዩት ክሎዝድ ነው። ስለዚህ ሶዲየም ልግባቢ ላይ አያስገባው መቼ? አት ሬስት ላይ በነበረበት ሰዓት። ሶ when we apply certain stimuli on the membrane አሁን ሜምብሬኑ ላይ ግን ትንሽ ስቲሙላይ አፕላይ ስናደርግ ሜምብሬኑ ላይ ትንሽ ስቲሙላይ አፕላይ በምናደርግበት ሰዓት ያ ስቲሙላይ ይህም ሜምብሬን ፐርሜቢሊቲውን ዲስተርብ ሲያደርግ አሁን ያ የሶዲየም ኢንአክቲቭ ጌቱ እየተዘጋ አክቲቭ ጌቱ እየተከፈተ ይሄዳል ማለት ነው። ስለዚህ ሁለቱም ከላይም ከታችም ሲከፈቱ ሶዲየም መግባት ይጀምራል። the inflow of ሬስት ላይ ኢንሳይዱ ስንት ነበር? ኔጌቲቭ 90 ሚሊቮልት ነበር። አሁን ሶዲየም ወደ ውስጥ በመግባቱ የተነሳ ኔጌቲቭ የነበረው ሜምብሬን ወደ ፖዚቲቭ ዳይሬክሽን እየሄደ ይመጣል። ዲፖላራይዝ አደረገ የምንለው ይሄንን ነው። ዲክሪዝ ዘ ኔጌቲቪቲ ኦፍ ዘ ሜምብሬን and so the membrane move to the positive direction ማለት ነው። ሜምብሬኑ ወደ ፖዚቲቭ ዳይሬክሽን እየሄደ ይመጣል። ማን በመግባቱ የተነሳ? ሶዲየም አየን በመግባቱ የተነሳ። ከዛ በኋላስ
አሁን ዲፖላራይዝ ያደረገ እዛው አይቀርም፣ ሪተርን ያደርጋል ባክ ቱ ዘ ሬስቲንግ ስቴጅ። ስለዚህ ወደ ሬስቲንግ ስቴጅ ሲመጣ ያ ከታች እየተዘጋ ኢንአክቲቭ ጌት ይሆናል። ስለዚህ ኢንአክቲቭ ጌቱ እየተዘጋ መንበሬኑ ወደ ሬስቲንግ መመለስ ይጀምራል። ስለዚህ የሶዲየምን መግቢያ በምናይበት ሰዓት ሁለት ጌቶች አሉት ማለት ነው፣ ኤም ጌት እና ኤች ጌት። ስለዚህ ሶዲየም እንዲገባ ሁለቱም ጌቶች መከፈት አለባቸው። ሬስት ላይ በነበረበት ሰዓት ኤም ጌቱ ወደ ሪፖላራይዝ በሚያደርግበት ሰዓት ኤች ጌቱ የተዘጋ ይመጣል። ሌላኛው አይን እዚህ ጋር የሚያሳይ እሱ ነው፣ ለማሳየት ነው። ሁለት ጌቶች አሉት ብያቸው፣ ኤም ጌት እና ኤች ጌት ብለን የጠራ ነው። ሌላኛው አይን ቻናል ፖታሽየም ቻናል ነው። ፖታሽየም ቻናል ብለን የምንጠራው ሰው ፖታሽየም ቻናል ዋን ጌቲንግ ፓርቲክል ዋን ጌት ነው ያለው ፖታሽየም። የሶዲየም ግን ሁለት ጌት ነው ብያቸዋለሁ። ፖታሽየም አንድ ጌት ነው ያለው። ያ ኤን ጌት ከቨር ዘ ኢንትራሴሉላር ሳይድ ኦፍ ፖታሽየም ቻናል ነው። ይሄ አንድ ጌት ወይም ኤን ጌት ብለን የምንጠራው ስዕሉን እያየን እናውራ። ኤን ጌት አት ሬስቲንግ ላይ ኤን ጌት ኦልሞስት ክሎዝ ነው። ቮልቴጅ ጌት አክቲቬት በሚሆንበት ሰዓት ዘይን ተከፍቶ ወደ ውጭ ይወጣል ማለት ነው። ስለዚህ ይሄ ሪፖላራይዝ በሚያደርግበት ሰዓት ሜምብሬኑ ሪፖላራይዝ አደረገ ስንል ፖታሽየም አይን ወደ ውጭ ይወጣ ይመጣል። ፖታሽየም ወደ ውጭ መውጣት ሞር ኔጌቲቭ ያደረገ ይሄዳል ሜምብሬኑ። ስለዚህ ፖታሽየም ስናይ አንድ ጌት ሲኖረው ሶዲየም ሁለት ጌቶች። ስለዚህ እነዚህን ቻናሎችን በመጠቀም አይኖች ይገባሉ፣ ይወጣሉ። የአይኖች መግባትና መውጣት ምን ፎርም ያደርጋል ብያቸዋለሁ? ኤሌክትሪካል ሲግናል። ስንት አይነት ኤሌክትሪካል ሲግናሎች አሉን? ሁለት አይነት። ማንና ማን? ግሬድድ ፖቴንሻል ኤንድ አክሽን ፖቴንሻል ብለን የምንጠራው። እነዚህም የተለያዩ አይነት ቻናሎችን ለማሳየት ነው። ለምሳሌ ሊክ ቻናል ብለን የምንጠራ ወይም ሴል አት ሬስት ላይ ለፖታሽየም ሊክ ቻናል አለ። ኬሚካል ስቲሙላይ ኬሚካሎች አፕላይ ተደርጎ አክቲቬት የሚያደርጉበት ሰዓት፣ ሜካኒካል ተርሚናል ብላብላ። እነዚህን ቻናሎች በመጠቀም አይኖች ይገባሉ፣ ይወጣሉ። የአይኖች መግባትና መውጣት ደግሞ ምንን ጀኔሬት ያደርጋል? ኤሌክትሪካል ሲግናልን ጀኔሬት ያደርጋል። ለሲ ነው ኤሌክትሪካል ሲግናል አንድ በአንድ እያየን እንሄዳለን ካሁን በኋላ። በተለይ በዛሬ ቪዲዮ ቅድም መግቢያ ላይ እንደነገርኳችሁ ግሬድድ ፖቴንሻል እናምናየው። ስለዚህ ለሲ ግሬድድ ፖቴንሻል። ስለዚህ ግሬድድ ፖቴንሻል አር ሎካል ቼንጅ ኢን ዘ ሜምብሬን ፖቴንሻል ዛት ኦኮር ኢን ቫሪንግ ዲግሪ ኦፍ ማግኒቱድ ኦር ስትሬንግዝ። ሎካል ቼንጅ ኢን ዘ ሜምብሬን ፖቴንሻል ቢኮዝ ኦፍ ሰርቴን ዊክ ስቲሙለስ ማለት ነው። በሆነ በጣም ትንሽ በሆነ ስቲሙለስ አማካኝነት የመምብሬን ፐርሜቢሊቲ ዲስተርብ ሲሆን በዛ የተነሳ አይኖች መግባት ወር መውጣት ይጀምራሉ። በዚህ ምክንያት የሚፈጠር ኤሌክትሪካል ሲግናል ምን ተብሎ ይጠራል? ግሬድድ ፖቴንሻል ተብሎ ይጠራል ማለት ነው። ስለዚህ ግሬድድ ፖቴንሻል ሎካል ቼንጅ ኢን ዘ ሜምብሬን ፖቴንሻል ዛት ኦከር ኢን ቫሪንግ ዲግሪ ኦፍ ማግኒቱድ ኦር ስትሬንግዝ። ምክንያቱም ቅድም ብያቸዋለሁ፣ ሬስት ላይ በነበረበት ሰዓት ምንም ዲስተርብ ሳያደርግ ሲቀር ሊኪ ቻናሎች ነበሩ አክቲቭ የነበሩት። በዚህ የተነሳ ፖታሽየም ከውስጥ ወደ ውጭ በሚሄድበት ሰዓት መንበሬኑ ሞር ኔጌቲቭ የሆነ ይሄዳል። ግን ግሬድድ ፖቴንሻልን ጄኔሬት ለማድረግ የግድ ስቲሙለስ መኖር አለበት ማለት ነው። ስለዚህ ያ ስቲሙለስ የመንበሬን ፐርሜቢሊቲውን ዲስተርብ ያደርጋል። ስለዚህ የግሬድድ ፖቴንሻል ማግኒቱድ ስትሬንግዙ በስቲሙለሱ ጥንካሬ ላይ የተወሰነ ነው ማለት ነው። ስለዚህ ግሬድድ ፖቴንሻል የምንለው ኢትስ ኦር ሎካል ፖቴንሻል ታይፕ ኦፍ ኤሌክትሪካል ሲግናል ቢኮዝ ኦፍ ሰርቴን ዊክ ስቲሙለስ ነው። በሆነ ትንሽ ስቲሙለስ አማካኝነት የሚፈጠር ኤሌክትሪካል ሲግናል ለየት ያለ ባህሪው ምንድን ነው? የግሬድድ ፖቴንሻል ኢት ካኖት ፕሮፓጌት ሎንግ ዲስታንስ፣ ረጅም ርቀት አይሄድም፣ እዛው ሎካሊ ነው የሚቀረው። ይህ ካራክተሪስቲክ ኦፍ ግሬድድ ፖቴንሻል። ስለዚህ ግሬድድ ፖቴንሻል ረጅም ርቀት መሄድ የማይችል the amount of change in membrane potential is determined by the size of the stimulus that cause it። አማውንቱ ኦፍ ቼንጅ membrane potential በማን ነው? በሳይዝ ኦፍ ዘ ስቲሙለስ። the size of the stimulus determine ያደርጋል ግሬድድ ፖቴንሻል። ማግኒቱድ ነው ስትሬንግዙ ነው ማለት ነው። ያ ማለት እንዴት እንግለጸው? አንዳንድ ጊዜ ብዙ ጊዜ ለምሳሌ አሁን እናንተ ቤት ውስጥ ሆናችሁ በዚህ ሰዓት ቤት ውስጥ ሆናችሁ ይህንን ሌክቸር እያዳመጣችሁ ኖት እየወሰዳችሁ ሳለ ቤት ውስጥ ያለ እናንተ ታናሽ በጣም ትንሽ ልጆች ካሉ እናንተ ስታነቡ እናንተ ስታጠኑ የእናንተን ዕቃ መነካካት መጎተት ምናምን ይወዳሉ። መጀመሪያ ላይ ተው ትሉና እነዚህ ህፃናቶች ካልተው
ምን ልታደርጉ ትችላላችሁ? ሜቢ ትንሽ መታ ቆንጠጥ ልታደርጉ ትችላላችሁ። ተው ቆንጠጥ ትንሽ ቆንጠጥ ታደረጋችሁ፣ ተው ብላችሁ መታ አደረጋችሁ፣ አላቆሙ። ሰው ምንድነው አንደርስታንድ የምታደርጉት? አላመመውም። ለምንድን ያላመመው? ምክንያቱም አፕላይ ያደረጋችሁ ስቲሙለስ ትንሽ ናት ብላችሁ ነው የምታስቡ ሰዋት። ስለዚህ ኔክስት ስቴፕ ምንድን የሚሆነው? ቆንጠጥ የምታደርጉበት መጠን ከፍ ታደርጋላችሁ በኃይል። ከዛ በኋላ እናንተ ብታቆሙ እንኳን መምታታችሁን ብታቆሙ እንኳን እነሱ መልቀሳቸውን አያቆሙ። አገኛችሁ? ግሬድድ ፖቴንሻል ስንል እንዲህ ነው። ስቲሙለሱ ዲተርማይን ያደርጋል። ስትሬንግዝ ኦፍ ስቲሙለስ ዲተርማይን ማግኒቲዩድ። ግሬድድ ፖቴንሻል ማግኒቲዩዱን ዲተርማይን ያደርጋል። ስለዚህ ትንሽ ስቲሙለስ ስናደርግ ትንሽ ከፍ ያለ ይሄዳል ማለት ነው። ስለዚህ ግሬድድ ፖቴንሻል እዛው ሎካሊ የሚፈጠር ኤሌክትሪካል ሲግናል ልክ ቀደም እንዳልኳቸው ህፃኑ ስትመጡት አላመመው ማለት ነው ብላችሁ ነው። ለምን ሲባል አፕላይ ያደረጋችሁት ስቲሙላ ዊክ ነው ብላችሁ ነው የምታስቡት። በዛች በትንሽ ዊክ ስቲሙላ የሚፈጠር ኤሌክትሪካል ሲግናል ምን ተብሎ ይጠራል ማለት ነው? ሎካል ፖቴንሻል ወይንም ግሬድድ ፖቴንሻል ተብሎ ረጅም ርቀት የማይሄድ እዛው የሚቀር የኤሌክትሪካል ሲግናል አይነት ነው። ስቲሙለስ አፕላይድ ኦን ፕላዝማ ሜምብሬን ሴል ኖርማሊ ኮዝ ቼንጅ ኢን ሜምብሬን። ስለዚህ ያ አፕላይ ያደረግነው ስቲሙለስ ሜምብሬኑ ላይ አትሬስት ላይ በነበረበት ሰዓት አፕላይ ያደረግነው ስቲሙላይ የሜምብሬን ፐርሜቢሊቲውን ቀየረው። አትሬስት ላይ ምን ነበር? ሊኪ ቻናሎች አክቲቭ ነበሩ ብያቸዋለሁ። አሁን እኛ አፕላይ ያደረግነው ስቲሙለስ የዛን የሴል ሜምብሬን ፐርሜቢሊቲ ዲስተርብ አደረገ እና አሲዩም የእኛ ስቲሙላይ የሶዲየም ቻናልን ከፈተና ሶዲየም መግባት ጀመረ። ሶዲየም በሚገባበት ሰዓት ያ ሬስቱ ኔጌቲቭ የነበረው ሜምብሬን ወዴት ይሄዳል? ወደ ፖዚቲቭ ዳይሬክሽን ይሄዳል ማለት ነው። በዚህ የተነሳ የሚፈጠር ሎካል ሲግናል ምን ተብሎ ይጠራል? ግሬድድ ፖቴንሻል ወይንም ሎካል ፖቴንሻል ተብሎ ይጠራል። change in membrane position to sodium, potassium or other ion can produce local potential. እዚህ ሎካል ፖቴንሻል እንዲፈጠር ዋና ምክንያቱም ሶዲየም ፖታሲየም ፐርሜቢሊቲው ሲቀየር የሚፈጠር ነው። and another characteristic of local potential, it can depolarize or hyperpolarize. ሎካል ፖቴንሻል በባህሪው ዲፖላራይዝ ኦር ሃይፐር እንዳትረሱ። ፖላራይዜሽን ስንል ኢንሳይዱ ኔጌቲቭ ነው አውትሳይዱ ፖዚቲቭ ነው ብያቸዋለሁ በቀደመው ቪዲዮ ውስጥ። አሁን ሎካል ፖቴንሻል ምን መሆን ይችላል? ዲፖላራይዝ ማድረግ ይችላል ኦር ሃይፐርፖላር። ዲፖላራይዝ ዲ ማለት አፍራሽ ቃል ናት። ዲፖላራይዝ ዲክሪዝ ዘ ፖላሪቲ ኦፍ ሜምብሬን ማለት። ፖላራይዜሽን ስንል ኔጌቲቭ ነበር፣ ኔጌቲቪቲውን ቀነስን ማለት ማገባ ማለት ነው። ወደ ውስጥ ፖዚቲቭ አዮኖቹ ገቡ ማለት። ያ ፖዚቲቭ አዮን ማን ነው? ሶዲየም። ስለዚህ እኛ አፕላይ ባደረግነው ስቲሙለስ አማካኝነት የሜምብሬን ፐርሜቢሊቲው ዲስተርብ ሆኖ ሶዲየም አዮን ከውጭ ወደ ውስጥ መግባት ጀመረ። ሶዲየም ከውጭ ወደ ውስጥ በሚገባበት ሰዓት የሜምብሬኑ ውስጠኛው ፓርት ሞር ፖዚቲቭ እየሆነ ይሄዳል። በማን የተነሳ? በሶዲየም መግባት የተነሳ። ሶዲየም መግባቱ ዲፖላራይዝ ያደረገው ሜምብሬን ኦር ዘው ሜምብሬን ውስጥ ያሉ ፖታሺየም አዮን ነው አይደለም። ሶዲየም ከውጭ ወደ ውስጥ በመግባቱ የተነሳ ሜምብሬኑ ዲፖላራይዝ አደረገ እንላለን። ኦር እኛ አፕላይ ያደረግነው ስቲሙለስ ራዘር ዛን ሶዲየም አዮን አሁን ሞር ፖታሺየም ቻናሉን ኦፕን አደረገ። አስዩ አፕላይ ያደረግነው ስቲሙለስ የፖታሺየምን መውጫ በር ከፈተ እና ሞር ፖታሺየም አዮን ከውስጥ ወደ ውጭ መውጣት ጀመሩ። አስዩ ከውስጥ ወደ ውጭ ዛን ሬስቲንግ ኮንዲሽን። ለዚህ ሞር ፖታሺየም ወደ ውጭ ሲወጣ ከውስጥ ወደ ውጭ ውስጡ ምን ይሆነ ይሄዳል ማለት ነው? ሞር ኔጌቲቭ። ያንን ነው ሃይፐር ፖላራይዝ። ሞር ኔጌቲቭ ዛን ሬስቲንግ ኮንዲሽን ሲ local potential or graded potential can depolarize or hyperpolarize based on the type of stimulus ማለት ነው። graded potential ለምሳሌ if the stimulus gated sodium channel open ካደረገ diffuse few sodium ions and depolarize or stimulus potassium channel open አድርጎ more potassium ion out ካደረገ hyperpolarize ያደርጋል። ይሄንን ዲያግራም ቀደም እያየን ነው። አስዩም ይሄ ሬስቲንግ ላይ የነበረ ነው ሜምብሬኑ። ሜምብሬኑ ሬስት ላይ በነበረበት ሰዓት ሬስቲንግ ሜምብሬን ፖቴንሻሉ ስንት ነው የሚላችሁ? ኔጌቲቭ 70 ሚሊ ቮልት ነው። አስዩም ኒውራል ሴል ነው ይሄ። ሬስቲንግ ላይ ነበር። ሬስቲንግ ላይ ኔጌቲቭ 70 ሚሊ ቮልት ነበር። ልክ እዚህ ቦታ ላይ ሲደርስ እኛ ስቲሙላይ አፕላይ ያደረግን ይሄን ሜምብሬን። በዚህ ስቲሙለስ አማካኝነት ሜምብሬኑ ዲስተርብ ሆነ አሁን። ስለዚህ ሬስት ላይ በነበረበት ሰዓት ማን ነበር አክቲቭ የነበረው? ሊክ ቻናሎች ናቸው። በተለይ ፖታሺየም ቻናል። ፖታሺየም ከውስጥ ወደ ውጭ ይወጣ ነበር።
ኔጌቲቭ 70 ሚሊ ቮልት አካባቢ ነበር። አሁን እኛ አፕላይ ባደረግነው ስቲሙለስ አማካኝነት የስቲሙለሱ ያ ስቲሙለስ የመምብሬኑን ፐርሜቢሊቲ እንዲስተር ባደረገና አሲዩም ሶዲየም አይን እንዲገባ አደረገ። ከየት ነው የሚገባው? ሶዲየም ዘ ዶሚናንት ፖዚቲቭ አይን አውትሳይድ ዘ ሴል ብለን ያወራነው ሶዲየም አይን አይደል? ስለዚህ ሶዲየም ከየት ወደ ከውጭ ወደ ውስጥ ይገባል። ከውጭ ወደ ውስጥ ሲገባ መምብሬኑ ወደ ፖዚቲቭ ዳይሬክሽን ይሄዳል። ይህን ነው ዲፖላራይዝ ብለን የጠራ ነው። ሙቭ ቱ ዘ ፖዚቲቭ ዳይሬክሽን ዲፖላራይዜሽን፣ ዲክሪዝ ኢን ፖቴንሻል ማለት ነው። መምብሬን ለስ ኔጌቲቭ ሆነ ማለት ነው። or move to the positive direction depolarization because of what the inflow of positive ion sodium ion በመግባቱ የተነሳ መምብሬኑ ዲፖላራይዛል። then after ከሆነ ስቲሙለሱ እየደከመ ነው ዊክ ስቲሙላይ ስለሆነች እየጠፋች ስትሄድ ያ ስቲሙለስ እየጠፋ ሲሄድ ናው ወደ ነበረበት ቦታ መመለስ ይጀምራል። ወደ ነበረበት ቦታ በሚመለስበት ሰዓት ምን ብለን እንጠራለን? ሪፖላራይዜሽን ሪተርን ባክ ቱ ዘ ሬስቲንግ ስቴጅ አፍተር ዲፖላራይዜሽን ነው። ያንን ሪፖላራይዜሽን ይሄ ሬስቲንግ ስቴጃችን ነው። ዜን ሃይፐርፖላራይዝ ሁለተኛው ካራክተሪስቲክ ነው ሃይፐርፖላራይዜሽን ሞር ኔጌቲቭ ዛን ሬስቲንግ ሲ ሞር ኔጌቲቭ ይሄ ሃይፐር የሚለው ሬስቲንግ ላይ ስንት ነበር? ኔጌቲቭ 70 ሚሊ ቮልት። አሁን ሃይፐርፖላራይዜሽን ስንል ሞር ኔጌቲቭ ዛን ሬስቲንግ ኮንዲሽን ቢኮዝ ኦፍ ዋት ቢኮዝ ኦፍ ዚ አውትፍሎ potassium ion from inside into the outside or the inflow of negative ion from outside into the inside because of the stimulus. አሁን ሃይፐርፖላራይዜሽን ስንል ሞር ኔጌቲቭ ዛን ሬስቲንግ ማለት ነው። ኢንክሪዝ ኢን ፖቴንሻል መምብሬን ሞር ኔጌቲቭ ዛን ሬስቲንግ ማለት ነው ሃይፐር ስንል ማለት ነው። ለዚህ ሃይፐርፖላራይዜሽን ዩ ሲ አሁን ሞር ኔጌቲቭ የሚሆንበት ምክንያት አይዘር ፖታሺየም አይን ከውስጥ ወደ ውጭ በመውጣቱ የተነሳ ነው ኦር ኔጌቲቭ አይኖች ከውጭ ወደ ውስጥ በመግባታቸው የተነሳ መምብሬኑ ሞር ኔጌቲቭ ይሆናል። ለዚህ ነው አንዱ የግሬድድ ፖቴንሻል ባህሪ it can depolarize or hyperpolarize ብለን ይጠራ ነው። ዲፖላራይዝ ሊያደርግ ይችላል or hyperpolarize because of what because of the stimulus። ያ ስቲሙለስ የከፈተው ያ ስቲሙላ አፕላይ የተደረገው ስቲሙለስ አይዘር የሶዲየም or የፖታሽየም or የክሎራይድ ቻናልን ከፍቶ የመምብሬውን ፐርሜቢሊቲ ዲስተርብ ያደርጋል። በዛ የተነሳ የሚፈጠር ኤሌክትሪካል ሲግናል ዲፖላራይዝ or hyperpolarize ያደርጋል። when the graded potential occur locally in the nerve or muscle cell membrane, the rest of the membrane remain at resting potential. This is another characteristic of local potential or graded potential. You see, በጣም ትንሽ ስቲሙለስ ነው ብያቸው ዲስተርብ የሚያደርገው ፐርሜቢሊቲ ኦፍ ዘ ሜምብሬን። ስለዚህ ስቲሙላዩን አፕላይ ካደረግንበት ቦታ ትንሽ ሚሊሜትር ራቅ ብለን ሄደን ኤሌክትሪካል ሲግናሉን ሜጀር ብናደርግ እዛ ቦታ ላይ ያለው ኦልሞስት ሴም አትሬስት ላይ ነው መምብሬኑ ማለት ነው። ለምን ቢባል ቢኮዝ this electrical signal cannot propagate long distance። ይሄ ኤሌክትሪካል ሲግናሉ ዲስትሪቢዩት in decremental fashion ነው የሚሉት አንዳንዶቹ። so temporary depolarized region active area ይሄ ዲያግራሙ ሞር ይነግራቸዋል። great potential staying as they move through the cell due to leakage of channels። ይሄን ለምሳሌ እችን ሳይት ወሰዱ assume it's initial site of change the potential። እዚህ ቦታ ላይ ስቲሙላይ አፕላይ አደረግንኛ። ስለዚህ እዚህ ቦታ ላይ ስቲሙላይ አፕላይ በማድረጋችን የተነሳ እዚህ ቦታ ላይ ምን ሆነ? ኤሌክትሪካል ሲግናል በምታዩበት ሰዓት እዚህ ጋር መምብሬን ፖቴንሻል ኔጌቲቭ 55 ሚሊ ቮልት ነው which is more positive than resting stage ማለት። አሁን ይሄ ምንድነው የሚነግራችሁ? ለምሳሌ ኔጌቲቭ 5 ነው መምብሬን ፖቴንሻል ስታዩት ኔጌቲቭ 5 ነው። አሁን ኒውራል ሴል እያወራን ያለ ነው እንዳትረሱ። ሬስቲንግ መምብሬን ፖቴንሻል ኦፍ ኒውሮን ስንት ነው ብያቸው? ኔጌቲቭ 70 ሚሊ ቮልት ነው። አሁን እዚህ ጋር ስታዩ ግን ኔጌቲቭ 55 ምን ሆኗል? ይሄ መምብሬን እዚህ ዲፖላራይዜሽን ኦር ሃይፐርፖላራይዜሽን ምን ሆኗል? ይሄ ነገር መምብሬኑ ዲፖላራይዝ ሆኗል ኦር ሃይፐርፖላራይዝ ሆኗል? ይሄንን ቁጥር በማየት ብቻ እዚህ ዲፖላራይዜሽን ኦር ሃይፐርፖላራይዜሽን ሞክሩ እስኪ። ከመስማታችሁ በፊት የኔን መልስ ሞክሩት፣ ራሳችሁን ጠይቁ። ምን ሆኗል? መምብሬኑ ኔጌቲቭ 55 ነው እንዳትረሱ። ሬስቲንግ ላይ ኔጌቲቭ 70 ነው። አሁን እኛ አፕላይ በማድረጋችን የተወሰነ ስቲሙላይ ያ ስቲሙለስ የሴል መምብሬን ፐርሜቢሊቲውን ዲስተርብ አደረገና መምብሬን ፖቴንሻሉ ሲታይ ኔጌቲቭ 55 ሚሊ ቮልት ሆኗል። ስለዚህ ይሄ መምብሬን ምን ሆኗል? ዛት ዲፖላራይዝ ሆኗል ኦር ሪፖላራይዝ አይ ሚን ሃይፐርፖላራይዝ ሆኗል? ምንድነው መልሳችሁ? ሁለት ምንድነው መልሳችሁ? እስካሁን ካልመለሳችሁ እንደገና ተመልሳችሁ መልሰኝ ከመስማታችሁ በፊት እንደገና ወደ ኋላ ሄዱ። መልሱ ምንድነው? መምብሬኑ ዲፖላራይዝ አድርጓል። ለምን?
ምክንያቱም ኔጌቲቭ 17 ነው ሬስቲንጋችን። ይሄ ግን ኔጌቲቭ 55 ነው። ኔጌቲቭ 17 እና ኔጌቲቭ 55 ስናነጻጽር ሞር ፖዚቲቭ የሆነው ማነው? ኔጌቲቭ 55። ስለዚህ ኔጌቲቭ 55 መንበሬኑን ሞር ዲፖላራይዝ አድርጎታል። ሶዲየም አየን ወደ ውስጥ ገብቷል። ዩሲ ከዚህ ቦታ ላይ እችን ስቲሙላ አፕላይ ካደረግንበት ቦታ ላይ ትንሽ ሚሊሜትር ራቅ ብለን ሄደን ኤሌክትሪካል ሲግናሉን ሜጀር ስናደርግ ኦልሞስት መንበሬኑ አትሬስት ላይ ነው፣ ኔጌቲቭ 70 ነው። ለዚህ ነው ረጅም ርቀት አይሄድም፣ እዛችሁ ነው የሚቀረው ያልነው። ማንን? ግሬድድ ፖቴንሻል። እዚህ ላይ መታችሁ ብትለኩ ኦልሞስት ከዚህ ቦታ ትንሽ ሚሊሜትር ፋር ፍሮም ዘ ሳይት ኦፍ ዘ ስቲሙለስ ማለት ነው። ስለዚህ ኢትስ ዲስትሪቢዩት ዲክሪመንታል ፋሽን ያለው ለዚህ ነው። አይኖቹ ዲስትሪቢዩት ሲሆኑ በዲክሪመንታል ፋሽን ሉዝ ኦፍ ቻርጅ። ስለዚህ ትሩ ዘ ሊክ ኦፍ ቻርጅ አይኖች ወደ ውጭ ማውጣታቸው የተነሳ ቶሎ ወደ ሬስቲንግ ስቴጅ ይመለሳል። ለዚህ ነው ግሬድ ፖቴንሻል ኢት ካን ኖት ፕሮፓጌት ሎንግ ዲስታንስ ያለው ረጅም ርቀት መሄድ አይችልም። ግን ስትሮንግ ስቲሙላ አፕላይ ካደረግን ያ ሜቢ ግሬድዱ ወደ አክሽንነት ሊቀየር ይችላል እንጂ ግሬድ ፖቴንሻል ስንል ኢትስ ዊክ ኤሌክትሪካል ሲግናል ቢኮዝ ኦፍ ሰርቴን ዊክ ስቲሙለስ ማለት ነው። ባጭሩ ትንሽ ኤሌክትሪካል ሲግናል በሆነ ስቲሙለስ አማካኝነት የሚፈጠር ሲግናል። ስለዚህ ይሄ ሲግናል ብዙ ጊዜ ረጅም ርቀት አይሄድም፣ እዛው የሚቀር የኤሌክትሪካል ሲግናል። ይህንኛውንም ዲያግራም እሱ ነው የሚያሳያችሁ። ኢኒሺያል አክቲቭ ኤሪያ ነው። እዚህ ቦታ ላይ ስቲሙላ አፕላይ ያደረግን እዚህ ቦታ ላይ ስቲሙላ አፕላይ ያደረግን ዜን ፊው ሚሊሜትር ፋር ፍሮም ዘ ሳይት ኦፍ ዘ ስቲሙለስ ሄዳችሁ ብታዩ ሴሉ አትሬስት ላይ ነው ያለው። ሴሉ አትሬስት ላይ ነው ያለው። ለዚህ ነው ግሬድድ ፖቴንሻል በባህሪው ረጅም ርቀት መሄድ አይችልም። ሎካል ፖቴንሻል ነው ብለው አንዳንዶች የሚጠሩት ሎካሊ ስለሚቀር ነው። ስለዚህ ሎካሊ ይቀራል ነው ማለት ረጅም ርቀት አይሄድም። this is a characteristic of graded potential or local potential and this local potential also graded ነው። ሌላኛው local potential ወይንም graded potential we can sum ማድረግ እንችላለን። የደመር graded potential ለዚህ ነው graded የተባለው ወይም local potential ሎካል የሚፈጠር ነው። ግን ያ ሎካል የሚፈጠር አንዱን በሌላኛው ላይ በመደመር ግሬድ ማድረግ ይቻላል። ያ ማለት ምንድነው? ቅድም እንዳልኳችሁ የህፃኑን ምሳሌ ነግሬያችኋለሁ። ስለዚህ መጀመሪያ ላይ ስቲሙላ አፕላይ ያደረጋችሁ ልጁን ሲረብሻችሁ ነበር፣ ተው ብላችሁ ትንሽ ቆነጠጣችሁት፣ ሪስፖንድ አላደረገም ወይም አላቆምም። ስለዚህ እናንተ አእምሮ ምንድነው የሚለው? አላመመውም ማለት ነው። ዩሲ ሶዋት ስትሮንግ ስቲሙላ አሁን የመጀመሪያው በዚህ ሰዓት ሞር ግሬድ እያደረጋችሁት ያለቀሰ ይመጣል፣ አመመው ማልቀስ ጀምራ። እንደዛ አይነት አንደርስታንዲንግ ይኖራችሁ ግሬድ ማድረግ ይቻላል፣ ሳም ማድረግ ይቻላል፣ መደመር ይቻላል። አላመመውም ቷ ተደጋግማችሁ ስትመቱት እንደዛ አይነት ነገር and because the magnitude can vary from small to large depending on the stimulus strength ማግኒቲዩድ ምን ይሆናል? ይቀየራል። ይህ ቅድም ያልኳችሁ ለዚህ ነው። መጀመሪያ አፕላይ አደረጋችሁ፣ ትንሽ ቆነጠጣችሁት፣ አላለቀሰም። ዜን ሁለተኛ ስትሮንግ ስታደርጉ ሞር ማግኒቲዩድ እየጨመረ ይሄዳል ዲፔንዲንግ ኦን ዘ ስቲሙለስ ስትሬንግዝ። ያ ሌላኛው የግሬድ ፖቴንሻል ባህሪ ነው። ለምሳሌ ይሄ ዲያግራም እንደሚያሳያችሁ ግሬድ ፖቴንሻል ለምሳሌ መጀመሪያ ስቲሙላ አፕላይ አትሬስት ላይ ነበር መንበሬ ነው። እዚህ ቦታ ላይ ስቲሙላ አፕላይ አደረግ ዜን ዲፖላራይዝ አደረገ፣ ዜን ሪፖላራይዝ አደረገ፣ ሬስቲንግ ላይ ተመለሰ። ሁለተኛው ላይ ደግሞ እዚህ ቦታ ላይ ከመጀመሪያው የተሻለ ስቲሙላ አፕላይ አደረገ፣ ሞር ዲፖላራይዝ አድርጓል፣ ማግኒቲዩዱ ከፍ ብሏል አሁን። ለዚህ ነው ዘ ስትሬንግዝ ኦፍ ዘ ስቲሙለስ ዲተርማይን ዘ ማግኒቲዩድ ኦፍ ሎካል ፖቴንሻል ያልነው። ማግኒቲዩዱን ዲተርማይን አደረገ። እዚህ ጋር ትንሽ ስቲሙላ፣ እዚህ ጋር ደግሞ የተሻለ ስቲሙላ ሞር ዲፖላራይዝ ያደርጋል ብለን የጠራ ነው። በዚህ የተነሳ ነው ኦር የተሻለ ዲያግራም እዚህ ጋር አለ። የሁለተኛውን ዲያግራም ብትወስዱ ስቲሙለስ 1 ስቲሙለስ 2 ስቲሙለስ 3 ስቲሙለስ 1 ትንሽ ናት ከስቲሙለስ 2፣ ስቲሙለስ 2 ደግሞ ከስቲሙለስ 3 ያነሰ ነው። ስለዚህ ማግኒቲዩዱን ዲተርማይን እንደሚያደርግ ለማሳየት ነው። ስቲሙለስ 1 አፕላይስ በምናደርግ አትሬስት ላይ ነበር መንበሬ ነው፣ ኔጌቲቭ 70 ሚሊ ቮልት ነበር። ስቲሙላ አፕላይ አደረግ፣ ትንሽ ስቲሙላ አፕላይ ስናደርግ ፐርሜቢሊቲ ኦፍ ዘ መንበሬን ዲስተርብ ሆኖ መንበሬኑ ወዴት ሄዷል? ወደ ፖዚቲቭ ዳይሬክሽን ሄዷል። ሶ ይሄ ምን ሆነ? አሁን ዲፖላራይዝ ሆኗል። ዜን ሪተርን አደረገ፣ ሬስቲንግ ላይ መጣ። ልክ ሬስቲንግ ላይ ከመጣ በኋላ እንደገና ከመጀመሪያው የተሻለ ስቲሙላ አፕላይ አደረግ፣ ዜን የተሻለ ስቲሙላ አፕላይ በምናደርግበት ሰዓት አሁን ዲፖላራይዝ አድርጎ ከመጀመሪያው የተሻለ ነው ማግኒቲዩዱ። ዜን ሬስቲንግ ላይ ተመለሰ፣ ሶስተኛ ስቲሙላ አፕላይ አደረግ።
ሶስተኛ ስቲሙለስ ይሄ ደግሞ ከሁለቱም ከፍ ያለ ነው። ስለዚህ ሞር ዲፖላራይዝ ያደርጋል። ስለዚህ ነው ስቲሙለስ ስትሬንግዝ ኦፍ ስቲሙለስ ዲተርማይን ዘ ማግኒቲዩድ ኦፍ ሎካል ፖቴንሻል ብለን የጠራ ነው ማለት ነው። ኢትስ ኦልሶ አናዘር ካራክተሪስቲክ ኦፍ ሎካል ፖቴንሻል ኦር ግሬድድ ፖቴንሻል። ሶ ሌትስ ሳመራይዝ። እስኪ እስካሁን ያወራ ነው ሳም አፕ እያደረግን እንሂድ። ዘ ፊቸር ኦፍ ሎካል ፖቴንሻል ኦር ግሬድድ ፖቴንሻል አንዱ ዲፖላራይዚንግ ኦር ሃይፐርፖላራይዚንግ ዲፖላራይዝ ኦር ሃይፐርፖላራይዝ ቤዝድ ኦን ዘ ታይፕ ኦፍ ስቲሙለስ። ዲፖላራይዝ አደረገ ስንል ወደ ፖዚቲቭ ዳይሬክሽን ይሄዳል። ሃይፐርፖላራይዝ ስንል ሞር ኔጌቲቭ ዛን ሬስቲንግ ኮንዲሽን። አንዱ የሎካል ፖቴንሻል ባህሪ። ሌላኛው ቫሪያብል አምፕሊቲዩድ እና ዳይሬክሽን ቤዝድ ኦን ዘ ስትሬንግዝ ኦፍ ዘ ስቲሙለስ። አምፕሊቲዩዱ ዱሬሽኑም የተለያየ ነው። ዱሬሽኑ ቅድም ለተወሰነ ጊዜ የሚቆይ ሞር ዱሬሽን ይኖረዋል። ስትሮንግ ስቲሙለስ ከሆነ ለምሳሌ የቅድሙን ዲያግራም ብትወስዱ ይሄን ብትወስዱ ዱሬሽኑ ከዚህ እስከዚህ ያለውን ከዚህ እስከዚህ። ስለዚህ ዱሬሽኑ ስትሮንግ ስቲሙሌት ዱሬሽኑ ሞር እየጨመረ ይሄዳል። ስለዚህ አምፕሊቲዩዱ ዱሬሽኑ በዚህ ይወሰናል ማለት ነው። ሌላኛው ኮንዳክት ዲክሪመንታሊ ነው። ኮንዳክት ዲክሪመንታሊ ስለዚህ ካኖት ፕሮፓጌት ሎንግ ዲስታንስ አለ። ለዚህ ነው ረጅም ርቀት አይሄድም። ለምን ሲባል በባህሪው ዋንስ ከተፈጠረ በኋላ ስቲሙላውን አፕላይ ካደረግንበት ትንሽ ሚሊሜትር ሄደን ሜጀር ስናደርግ ኦልሞስት ሬስቲንግ ላይ ነው ያለው። ፕሮፓጌት ማድረግ ስለማችን ዲክሪመንታል ፋሽን ነው ፕሮፓጌሽኑ ሲታይ ካምቢ ሳምድ መደመር እንችላለን። ያ ማለት የመጀመሪያው ስቲሙላይ ከማለቁ በፊት ሌላ ስቲሙላይ አፕላይ ብናደርግ አንዱን በሌላኛው ላይ በመደመር ሞር ስትሮንግ እንዲሆንና ሞር ማግኒቲዩድ እንዲጨምር ማድረግ ይቻላል። አዝኖ ትሬሾልድ የሚባል ነገር የለውም። ምንድነው ትሬሾልድ? በቀደም ዲፋይን አድርገናል በዛኛው ቪዲዮ። ትሬሾልድ ሚንስ ዘ ሚኒማም ቫሊዩ ፍሮም ዊች አን አክሽን ፖቴንሻል ኦሪጂኔት። አክሽን ፖቴንሻል የሚነሳበት የሚፈጠርበት ዝቅተኛው ፖይንት ነው ትሬሾልድ። ስለዚህ የአክሽን ፖቴንሻል የሚፈጠረው መንበሬኑ ዲፖላራይዝ አድርጎ እዛ ቦታ ሲደርስ ነው። እዛ ቦታ ላይ ካልደረሰ አክሽን የሚባል ነገር የለም። ምን ሆኗል ማለት ነው? ግሬድድ ሆኗል። ሎካል ፖቴንሻል ነው የሚሆነው ማለት ነው። ግን ሎካል ፖቴንሻል ስንል ምንም አይነት መነሻ ፖይንት አያስፈልገውም። ማንኛውም ስቲሙለስ መንበሬኑን ዲስተርብ ካደረገ ሎካል ፖቴንሻል አንትል ዘ ሎካል ፖቴንሻል ዲፖላራይዝ አፕ ቱ ዘ ትሬሾልድ። ልክ ትሬሾልድ ላይ ከደረሰ ግን ሎካል የሚለውን ትተን ምን ብለን እንጠራለን? አክሽን። ስለዚህ አክሽን ስንል ያ አፕላይ የተደረገው ስቲሙለስ መንበሬኑን ዲፖላራይዝ አድርጎ ትሬሾልድ ቦታ ላይ ካደረሰው ነው። ከዛ በኋላ ያለው አክሽን ፖቴንሻል ተብሎ ይጠራል። ስለዚህ አክሽን ለመፈጠር የግድ መንበሬኑ እስከ ትሬሾልድ ዲፖላራይዝ ያደርጋል። ግን ለሎካል ፖቴንሻል ትሬሾልድ መነሻ ፖይንት ብለን የምንጠራው የለም። ሚኒማም ቫልዩ ብለን የምንጠራው ማንኛውም ስቲሙለስ የመንበሬኑ ፐርሜቢሊቲ ዲስተርብ ካደረገ ሎካል ፖቴንሻል ወይም ግሬደር ፖቴንሻል ፎርም ያደርጋል። ሃዝ ኖ ሪፍራክተሪ ፔሪድ። ወደፊት እናያለን በቀጣዩ ቪዲዮ ስለ ሪፍራክተሪ ፔሪድ። ይሄ ማለት ዝም ብሎ ቱ ዲፊካልት ቱ ጀነሬት ኤሌክትሪካል ዋንስ ፎርም ብለን የምንጠራው። ይህን ዲያግራም እስኪ እያየን አንዱ ባህሪ ቅድም ዲፖላራይዝ ኦር ሃይፐርፖላራይዝ ያደርጋል። ስቲሙለሱ መንበሬኑን ዲፖላራይዝ ሊያደርግ ይችላል ኦር ሃይፐርፖላራይዝ። ዲፖላራይዝ ስንል ወደ ፖዚቲቭ፣ ሃይፐርፖላራይዝ ወደ ኔጌቲቭ፣ ሞር ኔጌቲቭ ዛን ሬስቲንግ ይመጣል። ሁለተኛ ቫሪያብል አምፕሊቲዩድ እና ዲዩሬሽን። እንደምታየው ዊክ ስቲሙለስ ሲኖር አምፕሊቲዩዱም ዲዩሬሽኑም ዊክ ነው። ስትሮንግ ስቲሙለስ ሲሆን አምፕሊቲዩዱም ዲዩሬሽኑም ስትሮንግ ይሆናል። ሌላኛው የሎካል ፖቴንሻል ባህሪ ነው። ሌላኛው ኮንዳክት ዲክሪመንታሊ ስቲሙለስ እዚህ ጋር አፕላይ አደረግ ሜጀር አት ስቲሙለስ ሳይት ነው። ሜጀር 1 ሚሊሜትር ፍሮም ዘ ሳይት ኦፍ ዘ ስቲሙለስ። ከዛ አሁን ስቲሙለስን አፕላይ አደረግንበት ቦታ ሞር ዲፖላራይዝ አድርጓል። ከዛ 1 ሚሊሜትር ራቅ ብለን ሜጀር ስናደርግ መጠኗ ዲክሪመንታል ፋሽን ነው ማለት ፕሮፓጌት የሚያደርገው። ለዚህ ነው and we can ሳም ማድረግ እንችላለን። መጀመሪያ ስቲሙላይ አፕላይ አደረግን፣ መንበሬኑ ዲፖላራይዝ አደረገ። ከዛ ሬስቲንግ ላይ ተመለሰ። ሬስቲንግ ላይ ነበር። ስቲሙለስ ኤ እንደገና አፕላይ አደረግን። ስቲሙለስ ኤ ዲፖላራይዝ አድርገው ወደ ሬስቲንግ ሙሉ በሙሉ ከመመለሱ በፊት ሌላ ስቲሙላይ አፕላይ አደረግ። ወደ ሬስቲንግ መመለሱን ይተውና ሞር እንደገና ስቲሙላይ አፕላይ ሞር። ይህንን ነው ሳም አፕ እናደርጋለን። ወደ ነበረበት ከመመለሱ በፊት በተደጋጋሚ ጊዜ ስቲሙላይ አፕላይ ስናደርግ ሞር ዲፖላራይዝ። ለዚህ ነው we can sum up the local potentialን ሳም አፕ ማድረግ ይቻላል። ዜን ሞር የሆነ ሲመጣ ትሬሾልድ ላይ ይደርሳል። ከዛ በኋላ ሎካል ፖቴንሻሉ ምን ይፈጥራል ማለት ነው? አክሽን ፖቴንሻል ይፈጥራል። ሎካል ፖቴንሻል ሜይ ጄኔሬት አን አክሽን ፖቴንሻል እናያለን ለሚቀጥለው ቪዲዮ። ሎካል ፖቴንሻል ሜይ ጄኔሬት አን አክሽን ፖቴንሻል
ይሄ ምን የሚለው ቃል እንዴት ነው ኤክስፕሌን የሚደረገው? when the local potential depolarize up to the threshold value otherwise no action potential ማለት ነው። እዚህ ነው ሎካል ፖቴንሻል አክሽን ፖቴንሻልን ጄኔሬት ማድረግ ይችላል። መቼ ነው ታዲያ ግን መቼ ነው የሚችለው? ያ ሎካል ፖቴንሻል እስከ ትሬሾልድ ድረስ መምጣት ከቻለ ነው። አዘርዋይስ ሎካል ፖቴንሻል እንደሆነ ነው የሚቀረው። ግን የሎካል ፖቴንሻል ትሬሾልድ ቫልዩ ላይ ከደረሰ በኋላ ወዴት ይቀየራል? ወደ አክሽን ፖቴንሻልነት ይቀየራል። ስለዚህ እነዚህ ሎካል የተፈጠሩትን ሲግናል አንዱን በሌላኛው ተደምሮ ወደ አክሽንነት መቀየር ይቻላል። ታይፕስ ኦፍ ግሬድ ፖቴንሻል ስናይ ግሬድ ፖቴንሻል ሬስቲንግ ፖቴንሻል፣ ጄኔሬተር ፖቴንሻል ብለን የምንጠራው ፔስሜከር ፖቴንሻል አለ፣ ሳይናፕቲክ ፖቴንሻል። እነዚህ አይነት ግሬድ ፖቴንሻሎች አሉ። ሳይናፕቲክ ፖቴንሻል ኤግዛይተሪ አለ፣ ኢንሂቢተሪ አለ። እነዚህ ኢንተርፕሌት ፖቴንሻል፣ ሚኒቸር ፖቴንሻል፣ እነዚህ ታይፕ ኦፍ ግሬድ ፖቴንሻል ብለን የምንጠራቸው ናቸው። ስለዚህ ግሬድ ፖቴንሻሎች ነው። ስለዚህ ሜካኒዝም ኦፍ ሲግናሉን በምናይበት ሰዓት ስቲሙለስ ፊዚካል፣ ሜካኒካል፣ ኬሚካል፣ ኤሌክትሪካል ስቲሙላይ ዲስተርብ ዘ ፐርሜቢሊቲ ኦፍ ዘ ሜምብሬን። አንዳንዴ ይሄ ብዙ ጊዜ ይሄ በምሳሌ ስናዝ ለምሳሌ ስቲሙለስ ከሌለ ምን አይፈጠርም? ኤሌክትሪካል ሲግናሉ አይፈጠርም። ምክንያቱም ሴሉ አትሬስት ላይ ነው። ሴሉ አትሬስት ላይ ነው። እዚህ ነው ብዙ ጊዜ ሰዎች ለምሳሌ አሁን እናንተ እኔ ነው መንገድ ላይ አንድ ተማሪ ድንገት እኔን ሲያይኝ ሜቢ እኔ ዝም እየሳቅኩ ነበር ኦር እያወራሁ ነበር አስዩ እና እኔ ይህንን ሳደርግ አንድ የኔ ተማሪ መንገድ ላይ ቢያየኝ እኔ ሳላየው እሱ ቢያየኝ ኢሚዲየት ለአእምሮ ውስጥ ምን ሊመጣ ይችላል? ወይኔ ሚስተር ከድርን መንገድ ላይ አየሁት፣ ብቻውን ሲያወራ ብቻውን ሲስቅ አየሁት፣ ወይኔ ሚስተር ከድር ያመዋል መሰል ሊል ይችላል አይደል? ትላላችሁ ደግሞ ሚስተር ከድርን ያመዋል መሰል ብሎ ምንድነው ያመዋል መሰል? ወይኔ ሚስተር ከድርን ያመዋል ብቻውን ሲያወራ አየሁት፣ ብቻውን ያመዋል የሚለውን ቃል ፍታ ብትሉት ምኑን ነው ያመዋል የሚለው? ከእናንተ ውስጥ ምኑን ያመዋል ብላችሁ ገስ ልታደርጉት ይችላል። ከድር ልቡን ያመዋል ብሎ ገስ የሚያደርጋለ? ከድር ሲስቅ አይቼዋለሁ ልቡን ያመዋል ብሎ ገስ የሚያደርጋለ? ወላሊቱን ያመዋል ብሎ ገስ የሚያደርጋለ? ምንድን ነው የምትሉት? ምኑን ያመዋል ነው የምትሉት? ምኑን ያመዋል? መልሱን ለእናንተ ትቻለሁ፣ ግን አላመመኝም። ኤኒዌይ ስለዚህ የግድ ስቲሙላይ እንፈልጋለን። ማን ነው እንዲስቅ ምክንያት የሆነው ነገር ምንድነው? አካባቢው ላይ እንዲያለቅስ ምክንያት የሆነው ነገር ምንድነው? አካባቢው ላይ እንደዚህ አይነት ነገር። ስለዚህ ኤሌክትሪካል ሲግናሎቹ ፎርም የሚሆኑት ቢኮዝ ኦፍ ዘ ስቲሙለስ ዲስተርብ ዘ ፐርሜቢሊቲ ኦፍ ዘ ሜምብሬን ሶ ዛት ኤሌክትሪካል ሲግናል ኢዝ ፎርምድ ኤንድ ዛት ኤሌክትሪካል ሲግናል አይዘር ኢትስ አ ሎካል ፖቴንሻል ኦር አክሽን ፖቴንሻል። ስለዚህ ያ ስቲሙለስ አይኖቹ እንዲገባ ወር እንዲወጣ ስለሚፈቅዱ በዛ የተነሳ ኤሌክትሪካል ሲግናል ይፈጠራል። ያ ኤሌክትሪካል ሲግናል አይዘር ሎካል ነው ወይንም አክሽን ነው ማለት ነው። ስቲሙለስ ፊዚካል፣ ሜካኒካል፣ ኬሚካል ኦር ኤሌክትሪካል ስቲሙለስ ነው። and those stimuli disturb the permeability of the membrane so that sensory receptor detect ያደርጋሉ ማለት ነው። ከዚያስ then transform stimulus energy into transduction then ሪሴፕተሮች ያን ስቲሙለሱን ሜካኒካል፣ ኬሚካል፣ ኤሌክትሪካል ምናምን ወደ ኤሌክትሪካል ሲግናልነት ይቀይሩታል። ወደ ኤሌክትሪካል ሲግናልነት። ስለዚህ ያ ስቲሙላይ አፕላይ የተደረገው ሜምብሬኑ ላይ አፕላይ የተደረገው ስቲሙለስ ዲስተርብ ዘ ፐርሜቢሊቲ ኦፍ ዘ ሜምብሬን and then ሜምብሬን ውስጥ አዮኖቹ መግባት ይጀምራሉ። አዮን ቻናሎቹ ይከፈታሉ። ለምሳሌ ኢንዋርድ ፍሎ ኦፍ ከረንት ኦር አውትዋርድ ፍሎ ኦፍ ፖታሺየም። በዚህ የተነሳ ዲፖላራይዝ ይሆናል ሜምብሬኑ ሶዲየም አዮን በመግባት የተነሳ ሶዲየም አዮን ሲገባ ኦር ፖታሺየም ቀስ እየወጣ ሲሄድ ዘ ዲፖላራይዝ አደረገ ዜን ሪሴፕተር ፖቴንሻል ወይም ጄኔሬተር ፖቴንሻል ፎርም ያደርጋል። ታይፕ ኦፍ ግሬድ ፖቴንሻል ቅድም ብያቸዋለሁ። ብዙ አይነት ግሬድ ፖቴንሻሎች ሪሴፕተር ፖቴንሻል ወይም ጄኔሬተር ፖቴንሻል። ሶ ይሄ ጄኔሬተር ፖቴንሻል ኢትስ ኤ ታይፕ ኦፍ ሎካል ፖቴንሻል ኦር ግሬድ ፖቴንሻል and we say that previously also the graded potential or generator potential may generate an action potential if the local potential depolarize up to threshold ድረስ ዲፖላራይዝ ማድረግ ከቻለ ፎርም ያደርጋል። and then finally graded potential ወደ አክሽን ፖቴንሻልነት ይቀየራል። then ያ አክሽን ፖቴንሻል through the neurons ወደ ኮንትሮል ሴንተራችን ይሄዳል ማለት ነው። ወደ ሲኤንኤስ then ሲኤንኤሳችን ሪስፖንድ ያደርጋል ለተፈጠረው ነገር ማለት ነው። so this is the way how local potential is formed. thank you። የዛሬ ይህን ይመስላል። ጥያቄ ካላችሁ አሁንም እንደተለመደው ኢንቦክስ አድርጉ። የሚቀጥለው ቪዲዮ ስለ አክሽን ፖቴንሻል እናያለን። ዛሬ አመሰግናለሁ።